ሰላም ደም ሰንብታችኋል ቲቪ ተመልካቾቻችን ለሰዓቱ የያዝንላችሁ መረጃዎች ይዘንላችሁ ቀርበናል በቅድሚያም አበይተረሳ ጉዳዮችን በማስቀደም እንጀምራለን በኢትዮጵያ ቃለ ህይወት የትምህርት መለኮት መምሪያ አካል የሆነው ቢቲሲፒ በመጽሐፍ ዋጋ ላይ ጭማሪ ማስተካከያ ማድረጉን አስታወቀ በፓኪስታን የሚኖር ክርስቲያን ወጣት በቲክቶክ ላይ የስደብ ቪዲዮ አሳይቷል በሚል የሞት ፍርድ ተፈረደበት ውድ ተመልካቾቻችን ወደ መረጃዎቹ እናልፋለን ከመረጃዎቹ ጋር ከእናንተ ጋር የምቆየው እኔ ሮማን ከሌል ከምላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችን ቆዩ በኢትዮጵያ ቃለዊት ቤተ ክርስቲያን የትምህርት መለኮት መምሪያ አካል የሆነው ቢቲሲፒ በመጽሐፍ ዋጋ ላይ ጭማሪ ማስተካከያ ማድረጉን አስታወቀ ባልደረባችን ሽመልስ ኃይሌ ተጨማሪ ያለው ለቤተ ክርስቲያን መጋቢያን መጽሐፍ ቅዱሳዊ ስልጠና የሚሰጠው ይህ ክፍል ላለፉት 23 ዓመታት በአገር ውስጥና በውጭ ሀገራት ለሚገኙ የኢትዮጵያ ቃሌዎት ቤተ ክርስቲያናት መጽሐፍትን በዝቅተኛ ዋጋ በማቅረብ አገልግሎት ሲሰጥ መቆየቱን አስታውቋል በዚህ አገልግሎቱ በርካታ መሪዎችን ከማብቃት በተጨማሪ አያሌ ደቀ መዛሙርት ማፍራቱን አስታውሶ በአሁኑ ወቅት ግን ከዶላር ምንዛሪና የዋጋ ግሽበት ጋር ተያይዞ የትመት ዋጋ በመጨመሩ በመጽሐፍት ዋጋ ላይ ማሻሻያ ማድረጉን አስታውቋል በዚሁ መሰረት ከመስከረም አንድ ቀን 2017 ዓ ም ጀምሮ የአንድ መጽሐፍ ዋጋ 250 ብር ሲሆን መመዝገቢያም ልክ እንደዚሁ 250 ብር መሆኑን ገልጾ የአንድ ኤንይቪ ዋጋ ደግሞ 800 ብር መሆኑን ለቀጠናዎች ባሰራጨው ደብዳቤ አስታውቋል ቢቲሲፒ አያይዞም ለአገልግሎቱ ዘላቂነት ሁሉም ወገኖች አብረውት እንዲሰሩ ጥሪውን አቅርቧል የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በተፈጥሮ አደጋ ለተጎዱ ወገኖች የ ሚሊዮን ብር ድጋፍ አደረገች ባልደረባችን ለምለም ተክሎ ተጨማሪ ያላት ናሴ 24 ቀን 2016 ዓ ም የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በመሬት መንሸራተስ ለተጎዱና እርዳታ ለሚያስፈልጋቸው ወገኖች የ ሚሊዮን ብር ድጋፍ ለኢትዮጵያ አደጋና ስጋት አመራር ኮሚሽን አስረክባለች እርዳታውን የተረከቡት ኮሚሽነር አምባሳደር ዶክተር ሽፈራው ተክለ ማርያም ለቤተ ክርስቲያኒቱ ምስጋናቸውን አቅርበዋል የቤተ እምነቱ ፕሬዝደንት መጋቢ ላኮበዳሶ ተጎጂዎችን የማገዝ ተግባር ቀጣይነት ያለው መሆኑን ገልጸዋል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው የኢትዮጵያ ወንጌላዊት ክርስቲያን መካነ ኢየሱስ አመታዊ ሀገር አቀፍ የልጆችና ወጣቶች መሪዎች የህብረት ስልጠና ተካሄደ ባልደረባችን ለምለም ተክሎ ተጨማሪ ያላት የኢትዮጵያ ወንጌላዊት ቤተክርስቲያን መካን ኢየሱስ አመታዊ ሀገር አቀፍ የልጆችና ወጣቶች አገልግሎት መሪዎች የህብረት የስልጠናና የምክክር ጊዜ በጉዲና ቱንሳ ስልጠና የስልጠና ማዕከል ተካሂዷል በምክክሩ ላይ ከቤተ ክርስቲያኒቱ ሲኖዶሶች የተወጣጡ የአገልግሎቱ አስተባባሪዎች የተሳተፉ ሲሆን የቤተ ክርስቲያኒቱ ጠቅላይ ጸሐፊ ቄስ በመክፈቻው ላይ በመገኘት መልእክት አስተላልፈዋል በመልእክታቸውም ልጆችና ወጣቶች ላይ መስራት ትውልድ ማነጽ በመሆኑ በእግዚአብሔር ቃል እውቀት ተኮትኩተው እንዲያድጉ እውነተኛውን የቃል አስተምሮ እንዲያውቁና ከስህተት አስተምሮና ልምምዶች እንዲጠበቁ የበለጠ ተክቶ መስራት እንደሚያስፈልግ አሳስበዋል በመራ ግብሩ ላይ የተሰራበት ባለው ለንተናዊ የልጆችና ወጣቶች አገልግሎት ፓኬጅ ዙሪያ የምክክርና የልምድ ልውውጥ ጊዜ የተደረገ ሲሆን ፓኬጁን በማስፈጸም መልካም ጭምር ላሳዩ ሲኖዶሶች የማበረታቻ የምስክር ወረቀት ተሰጥቷቸዋል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው ከውጭ ወዳገኘናቸው ገኘናቸው መረጃዎች ስናል በፓኪስታን የሚገኝ ክርስቲያን ወጣት በቲክቶክ ላይ የስድ ቪዲዮ አሳይቷል በሚል የሞት ፍርድ ተፈረደበት የ27 አመቱ አሳን ቡታማሲ በቁጥጥር ስር የዋለው የ2023 የጃንዋላ አመፅ እንዲቀሰቅስ ያደረገውን ጽሁፍ የያዘ ምስል እንዳጋራ ባለስልጣናቱ ከገለጹ በኋላ ነው እንደ አውሮፓውያን አጣጠር ሰኔ 29 የጸረ ሽብር ፍርድ ቤት ማሲ በፓኪስታን የወንጀለኛ መቅጫ ህግ አንቀጽ 295 ስር የሞት ቅጣት ወይም የነቢዩ መሐመድን ስም አርክሷል በሚል የእድሜ ልክ እስራት እንዲቀጣም ወስኖበታል ከሞት ፍርድ በተጨማሪ ማሲ የ10 ዓመት እስራትና 500ሺ የፓኪስታን ሩፒ ቅጣትም ተላልፎበታል በጃንዋላ በተፈጠረው አለመረጋጋት ከ25 በላይ አብያተ ክርስቲያናትም ተቃጥለዋል የክርስቲያን ቤተሰብ ቤቶች በሁከቱ ምክንያት ተዘርፈዋል ወደ መዋልም ተብሏል ጠበቃ ኩራማዋን የፍርድ ቤቱ ብይን ከህግ መንግስቱ ጋር የሚቃረን መሆኑን ገልጿል ኢሳን ከጀንዋላ ክስተት ጋር የተያያዘውን የስድብ ጽሁፍ በቲክቶክ አካውንቱ በማሰራጨትም ተከሷል ነገር ግን አቃቤ ህግ ለፍርድ ቤቱ ማስረጃ ማቅረብ አልቻለም ሲል አዋንን ተናግሯል አዋን ጉዳዩን እውነተኛ ስላልሆነ እንደገና እንደሚመረመር ከፍተኛ ተስፋ አለን ብሏል በአዛን ላይ የቀረበው ምንም አይነት ማስረጃ ስለሌለ የሞት ፍርዱ እንደማይጸና እርግጠኞችም ነን ብሏል መረጃውን ከክርስቲያን ፖስት አገኘ ነው ውድ ተመልካቾቻችን ለዕለቱ ከያዝንላችሁ መረጃዎች ወደ መጨረሻው መረጃ ስናልፍ በጃፓን እጅግ ቆጣቢዋ ሴት በቀን አንድ ዶላር ከ40 ሳንቲም ብቻ ለውሏዋ ወጪ በማድረግ ሶስት ቤቶችን መግዛቷ ተገለጸ የ37 ዓመቷ የሪል ስቴት ወኪል ሳኪ ታምጓሚ በዕለት እንቅስቃሴዋ አነስተኛ ገንዘብ ለምግብ ልብስና ራስን ለመንከባከብ በመመደብ ባሳየችው ቁርጠኝነት የጃፓን እጅግ በጣም ቆጣቢዋ ሴት በመባልም ትታወቃለች የቅናሽ የማጣሪያ ሽያጭ ያልወጣበት ቁሳቁስ በጭራሽ አይጉዙ በሚል መፈክሯም ላለፉት 15 አመት ሳኪ ታምጓሚ ትታወቃለች መፈክሯ ባድረግላት እገዛ ሶስት ቤቶችን ለመግዛት የሚያስችል በቂ ገንዘብ እንድታጠራቅምም እንደረዳ ትናገራለች ገና በ19 አመቷ ለራሷ ይህን ውሳኔ ለመወሰን ቃልም ገብታለች በዋናነት በርካሽ ዋጋ የሚቀርቡ እንደ ኑድል ያሉ ምግቦችን በመጠቀምም ወጪዋን መቀነስ እንችላለች ከስምንት አመት ከባድ የቁጠባ ህይወት በኋላ የመጀመሪያ ቤቷን መግዛት እንችላለች እንደ አውሮፓውያን አቆጣጠር በ2019 ሶስት ቤቶችን በመግዛት ያስቀመጠችውን ግቧንም ማሳክታለች እንደ አውሮፓያን አቆጣጠር በ2019 የ37 ዓመቷ ሳኪ ታምጓሚ በጃፓን የቴሌቪዥን ፕሮግራም ላይ በከፍተኛ ቆጣቢነቷ የህይወት ልምድ መላውን ጃፓን አስገርማም ነበር ገንዘብ ለመቆጠብ ያላትን ፍቅር በዝርዝር ስትናገር በቀን 200 የን ወይም አንድ የአሜሪካ ዶላር ለምግብ ወጪ እንደምታደርግም ትገልጻለች። ይህ እንዲሆን በአብዛኛው በርካሽ ምርቶች ላይ ብቻ ትደገፍም ነበር ምግቧን በአብዛኛው እቤት ውስጥ ታበስላለች አልፎ ተርፎ የምግብ ሳህን ለመግዛት ከምግብ ማብሰያ ላይ በቀጥታም ትመገብም ነበር ሳኪ ታምጓሚ ለሜካፕ ወይም ለፀጉር ቤት ወጪ አውጥታም የማታውቅ ሲሆን ጸጉር ቤት ከመሄድ ይለቅ ጸጉሯን ወደ ገቢ ምንጭነትም ቀይራለች ለረጅም ጊዜ ጸጉሯን በማሳደግ በ3100 የንም ሽጠዋለች ከፀጉር ሽያጭ የተገኘው ገቢ የምግብ በጀቷን ለግማሽ ወር ያህልም ሸፍኖላታል ከአምስት አመት በፊት ደግሞ ያስቀመጠችው ግቧ ላይ ደርሳ ሶስተኛውን ቤቷን በ 7 ሚሊየን የን ወይም በ256 የአሜሪካን ዶላርም ገዝታለች ሳኪ ግቧ ላይ ብትደርስም የቁጠባ ህይወቷንም አልተወችም ከቤቷ በአንዱ ፎቅ ላይ የድመት ካፌን ከፍታ ድመቶችን በመርዳት ጎን ለጎን ገንዘብ እያገኘችም ትገኛለች ለወደፊት ለሌሎች ንብረቶቿ ላይ ኢንቨስት ለማድረግም አቅዳለች የሳኪ ታምጓሚ ታሪክ በጃፓናውያን ዘንድ የተለያዩ አስተያየቶች እየተሰጡም ይገኛል አንዳንድ ሰዎች ለዓላማዋ ያላትን ቁርጠኝነት ቢያደንቁም ሌሎች ግን ዝቅተኛና ጥራት የሌለው ምግብ እስከ መመገብ ብሎም ለቁሳዊ ጥቅም የዕለት ተዕለት ፍላጎቶቿን ችላ በማለት ህይወቷ አደጋ ላይ እየጣለች እንደሆነ አስጠንቅቀዋል መርጃውን ካላይና መሀሪ ካገኘ ነው ውድ ተመልካቾቻችን ለዕለቱ ያዝንላችሁ መረጃዎች ይህን ይመስሉ ነበር ከመረጃዎቹ ጋር ከእናንተ ጋር አብሬ ቆይታ ያደረጉት እኔ ሮማን ከሊል ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ